إثيوبيا يتوه بأمريكا بنقولت عندما توزت أنا سدستامت لتكت عندهن تسمتوال ناكو ده أمريكا تباباري أزاق عجاجين كفرجيني ألكساندريا دانيل قبر ماريام أهوني أدرسن مرجاس لون إيهي موال مادري لبتم إثيوبيا نوش لنسماو يقبال من سونونو عندما توزت أنا سدستامت لي فرد باتي ميشلو بمنتفات بيخونو إنياس إنديت لن ماربت إنشلالن كأمريكا إثيوبيانوش بتشعل يسرا برتا تغات وطيتا مانت يتجوى جوى اللاچو ناچو تاماهي ناچو تنكارا سراتي نوش ناچو بوهولوم نگر سكي تاما ناچو تاديا اندان دي كسن ديوست انكردا داي تفامنا اندان دي بملكامي جمروت نگر اغتا جاون كيرو وده مدفو ليه دي چلالن ودقرا ياشو مري لكا كن يهون بشارلن كن زمم كونسرفاتيف غرليزو ميغبا ليوني چلال نام إثيوبيا ويتوا تاديا بأمريكا بنقولت عندما توزت أنا سدستامت لتكت عندهون تسمتون تباباريا زقاجة چين دانيل قبر ماريام كأليكساندريا فرجينيا يمزرانيا پروغرام أزقاجنو دانين أغنينو نا كدام مبلاني أزنو پروغرام لمي كتلو بيهون إيه نغسلو هون زاري بنا كربو بلن توا ييننا يمسي ريزورت اكسكيوتيف بورد باند دمس إيه نيو يهون على بزهبالو مسارت سمون درجة إثيوبيا يتوا بأمريكا بنقولت عندما توزت أنا سدستامت لتكتا لمن اندلياس جلاتن دي چالة مرجون كداني غار أهو هيتنال أهو سمون درجة دانين ያናገረበት ፕሮግራም ሲማ አሚታብ የመሰይ ሪዞርት መሪ ወደናንተ ለማቅረብ ሰዓቱን እየተጠባበቀ ነው ይከተላል ነመስቴ በያለው የፍቅር ሚኒስትር 196 አመታት መሴ የሶስት ሰዎች እድሜ ነው አይደለም አዎ ቆይ እንዴት አንተ 90 እንኳን አይደለም ያ ያልፋል 90 እኔ በ70 ሰርቼው ነው በ70 ሰርተው ጥሩ ነው ይሰራው አንተ ለጋስነ ሰውኮ ለጋስ ሰባ ሻማ እንደና በራድዱ ሰተና የሶስት ሰው እድሜ ነው እንጂ ነው ይሄ በትንሽ አርግዩ አለው ግን በሁለት ምን ይዞ ነው ጥሩ መስይ ለምን የሰው ልጅ እድሜ እየጨመረ ነው አዎ ግዴለ በሰባ በጥሩ ነው ያስ ማልተቀበል መስይ 196 አመታትን سنሰማ በጣም አስገራሚ ነው ሰው እስከዚህ ድረስ ይኖራል ተብሎ አይታሰብም ሪካርድ ተብሎ ብዙ ጊዜ ምንሰማቸው 121 125ኛ አመት ሻማቸው ለኮሱ እሱም ከወደ ጃፓን እንጂ አሜሪካ ላይ አንሰማም ነገር ግን እዛው አሜሪካ ውስጥ መስይ 384912 አመት የተፈረደበት ያ 2 አመት ወጣት ነበር በነዚህ ሁሉ አመታት 384912 አመታት አሜሪካ እንኳን የዚህን ያህል ታሪክ የላት የላትም ኢየሱስ 100 አመት ታሪክ ወደ 3000 እንግዲህ ምንድነው የጥፋቶቹ አይነት ለምሳሌ በኮኬን 20 አመት ሆነ 20 አመት በመጀመሪያው ግድያ 30 አመት ሆነ 30 በዚህኛው በሶስተኛው ዘረፋ እንዲህ ያለ ያንዳንዱ ጥፋት ተነጥላ ወጣ ለያንዳንዱ ጥፋት ተመጣጣኝ ቅጣት እየተጣለ ነው እጅግ አንገብጋቢ አፋጣኝ የነበሩ እሱ የፖስታ ቤት ወይም ፖስታ ማን ነውና እነዚህን አዛብቷል ሆን ተብሎ የተደረገ ማለት ነው እንዴ ከባድ ነው ለያንዳንዱ ፖስታ ነው አሁን አቨሬጅ እየተወሰደ የተቀጣበት ወደ 3000 ቀን ግን እኮ እነት ነው ፖስታ በጊዜ ሳይደርስ ከፖስታ ውስጥ የምትፈልጊው ነገር ተቀዶ ተቆርጦ ሲወጣ አሁን ትልልቅ ዘመናዊ ኮምፒውተራይዝድ ፖስታ ቤቶች ካሜራዎች ሁሉ አሉ ከፖስታ ምንም ልታወጪ አንዳንድ ጊዜ እኮ አስቸኳይ አጣዳፊ መዳኒት ሁሉ ይላክና ከመሃሉ ያ ለወሳጁ ምናልባት ጥቂት ሳንቲሞች ሊያገኝበት ይችላል ለተላከለት ሰው ግን የሞትና የሽረት ነገር ነው በጊዜ ደርሶ ሊድን ይችል የነበረን ሰው ህይወቱን በቀላሉ እንዲያጣም ያደርጋል በፍቅረኛሞች ማል ሲጠባበቁ የነበሩ ፍቅረኛሞች ማል ፖስታውን ወስዶ ባግባቡ ባለማስገባት ወይም ቆሻሻ መጣያው ቅርጫት ውስጥ በመጣል እንኛ ፍቅረኛሞች እኮ ተላይተው ብልክለት አይመለስም በቃ የራሱን ህይወት ጀምሯል ልቤን ሰበረው ብሎ እንደገና ደግሞ ያኛው ከዜሮ ሌላ የሚጀምረው ነገር ብቻ በጤናው በፍቅረኞቹ በህይወት ተመክሮ በቤተሰብም
ፖስታ መድረስ ባለበት ሰዓት በትክክል እንዲያውም ፖስታ ቆ ሚባለው ምንድነው ታካለ ሚስትራዊ ሳጥን ነው የፖስታን ቁልፍ ለማንም ሁለተኛ ወገን አሳልፈው ሁሉ አትስጥ ይባላል። ታዲያ አንተ ለሁለተኛ ወገን አሳልፈህ አትሰጥም ግን ፖስታ ቤቱ ይሄ ቀማኛ ያ ሁለት አመት ወጣት ይወስዷል እና ምን እንዳስከተለ ስታዩ የ3000 አመት ቅጣት እንዴት መልክቶች አይሽ አምነሽ ምትዛስተላልፊው መልክት በመሃል እንዳይደርስ ማድረግ ምን ያህል ከባድ ቅጣት እንደም እኔ አንዳንድ ጊዜ አንዳንድ ቅጣቶች ለሌላ ያስተምራሉ። ቢሞት ከዚህ በኋላ አንድ አሜሪካዊ እዚህ ልጅ ቅጣት ይሰማ ፖስታን ባግባቡ ወስዶ የተጣለ እንኳን ቢሆን አድራሻውን ፈልጎ ወስዶ ያደርሳል እንጂ በእውነት ይሄ መማሪያ ነው። አሁን እዚህ ጄሶስ ይሰራ መረጃው ምናምን ተብሎ ተደብስብሶ ሲያልፍ ሌላ ጄሶ ሌላ ስቱኮ ሌላ እንትን እንዳይሆን እንዲህ አንዳንድ መቀጣጫ መሆኑ በጣም አሪፍ ነው። እውነት ነው። መሲ እንግዲህ 42768 ያህል ደብዳቤዎችን ነው ያዛባውና ቀድም መሲ በጣም ያነሳዋል አሁን የፍቅረኛሞቹ ቀላል አይደለም ብጽፍ አይደርስለትም ትላለችና ሌላ ህይወት ውስጥ ከቷታል እቺን ሴት። በሱ ምክንያትም ደግሞ በጣም ያመነችው ሰው ከሆነ ወደ አንድ ስቴት ሄዶ በቃ ሌላ ህይወት ጀምሯል ብላ ራሷ ላይ ምክንያት ነገር ልትወስን ትችላለች እቺ ሴት። እና ብዙ አይነት ነገሮች እንግዲህ በጥልቀት ተመልክቷል ፍርድ ቤቱ ማለት ነውና ይሄንን ነገር ተመልክቷል። መሲ ከማረሚያ ቤት ጋር በተያዘ አንድ ቁጥሮችን አውርተን ነው ወደ ዳንኤል ምን ሄደው በዚህ ሰዓት መሲ ከመቶ ሺህ ሰዎች 144ቱ ማረሚያ ቤት ውስጥ ነው ያሉት በአለም ደረጃ ከመቶ ሺህ 144ቱ በአማካኝ ማረሚያ ቤት ውስጥ አሉ ይባላል። ነገር ግን የአሜሪካው ከፍተኛ ነው። አሜሪካም የታራሚዎች በብዛት የሚገኙባት ናትና ከ100 ሺህ 724ቱ ናቸው የአሜሪካ ማለት ነው። ለአንድ ሺህ የተጠጋ ነው ወደ 10% ወደ 87 እንደዚህ እየደረሰ ነው ማለት ነው። እውነት ነው መሲ ከባድ ነው። ከዛ በኋላ ይሄን ነገር ደግሞ በቆዳ ቀለም ስናየው ጥቁሮች ከሆኑ 5 እጥፍ ከነጮቹ የመታሰር እድላቸው ይሰፋል ይላል። በትንሹም በትልቁም ጥፋት ማለት ነውና ይሄ ታይና በዚህ ሰዓት በአጠቃላይ ምን ያህል አሜሪካውያን እስር ቤት ውስጥ አሉ ከተባለ 2.2 ሚሊዮን አሜሪካውያን እስር ቤት ውስጥ ይገኛሉ። በብዙ እጥፍ በህዝብ ብዛት የምትበልጣት ቻይናን ግን ከተመለከትን 1.65 ሚሊዮን ያህል ታራሚዎች ነው ያሉት። እናም የአሜሪካው በጣም ከፍተኛ ሆኗል። ልክ መሲ ከተሞች ይነሳሉ። ፓሪስ የፋሽን ከተማ ወይም የፋሽን መዲና ይባላል። ኬንያ ናይሮቢ የቱሪዝም መዳረሻ ትባላለች። አዲስ አበባ የአፍሪካ ህብረት መቀመጫ ይባላል። ኦክላሙን ያነሳን እንደሆነ ከሆነ የዓለም የማረሚያ ቤቶች መዲና ትባላለች። ይመረነው በጣም ታራሚዎች የሚገኙባት ከተማ ናት በብዛት። በጣም ከባድ ነው። በጣም ከባድ ነው። ማረሚያ ቤት እንግዲህ የአምራች ኃይል ነው ታስሮ ያለው። ግን አንዳንዴ እኮ ምንም ልታደርገው የማትችላቸው ነገሮች አሉ። አሁን ቅድም ባነሳህልን አንድ የወንጀል ፕሮግራምና ታላቅ ወንድምየው ሲኖትራኩን ወስደው ህይወት ከጠፋ በኋላ አሸዋ ላይ ገልብጦ አሁን ምንድነው የምትወስደው እርምጃ የሚለው አሁን ቅድም ደግሞ አሁን በቅርብ ያነሳህልን የፖስታ 4000 ፖስታ ያዛባ 3000 አመት የተቀጣው 4000 ፖስታ ለእያንዳንዱ ፖስታ ምን ያህል ክሬዲት ምን ያህል እንትኑን ዋጋው እየታየ ፍርድ እንደተሰጠ ታያለና አሁን እቺ የማረሚያ ቤቶች እንብርት ናት ያልካት ከተማ ምንም ማድረግ አይቻለም። ወንጀለኛውስ ካለ ድረስ ማረሚያ ቤቱ እንዲታረም ወኒ ቤቱን በሩ ነከ ደሞ ስትገባ ነው ጠባሰፊ ስትወጣ ጠባብ ነው። ሁልጊዜ ማረሚያ ቤቶች በር ሰፊ ሆኖ የሚጠብቁ ስትገባ ነው። ስትወጣ በጣም ጠባቦች ናቸው። በጣም የምትወጣበት ጊዜ ረዝማል። የመታረሚያ ጊዜ እንደኝ ጠባብ ነው እና ስንገባ ሰፊ የሚመስሉ ነገሮች ሁሉ ጠባብ ይሆናሉ መውጫችን። እውነት ነው መሲ። እንግዲህ አሜሪካ እንደዚህ ብታድግም ማረሚያ ቤቶቹ እየሰፉ መዲና ሁሉ እስከመባል ደረሰች። ኔዘርላንድ ግን መሲ በተቃራኒው በየአመቱ እስከ 18 የሚጠጉ ማረሚያ ቤቶችን ትዘጋለች በታራሚዎች እጥረት። ወንጀል እየጠፋ ነው እዛ ደግሞ። አዎ በጀት ታጥፎ ተመላሽ ይሆናል ታራሚ የለም እየተባለ እንዲሁም ከሁለተኛው ዓለም ጦርነት በኋላ በተለያዩ ግጭቶች የተገደሉ ፖሊሶች ብዛት 10 ብቻ ነው። ይምርን ሆላንድ ማለት ሆላንዳው ሰላማዊ የተረጋጋ ነው። እንዲሁም ሃልደን የሚባል አንድ ማረሚያ ቤት መስይ ከፈቱ እና ይሄ ማረሚያ ቤት ታራሚዎች ፍላት ቲቪ አለው
እንደዚሁም ሁሉ ነገር የተሟላ ነው። የሳውና የስቲም የባዝ ሁሉን አገልግሎት ያገኛሉ። ያሻቸው ምግብ በቡፌ መልክ ይስተናገዳሉ። ነገር ግን ከዚህ ማረሚያ ቤት ውስጥ የእስር ጊዜያቸውን እስኪጨርሱ ድረስ ወጥተው በታማኝነት እንዲመለሱ ፖኬት መኒ ይሰጣቸዋል ማለት ነው። እና ግን እየታረሙ ነውና እነዚህ ሰዎች ምንድን ያጡ ተብሎ ሲነገር ሰው ሆነው የራሳቸውን እቅድ ማውጣት ያልቻሉ ናቸው። ስለዚህ እቅድ ምናውጣላቸው እኛ ነው ትልቁ ቁጣት ይሄ ነው ብለው ነው እንግዲህ የቀጧቸው ያሉት። እና ከሌሎች ማረሚያ ቤት ሲነጻጸር በልዩነት ይቀመጣል። በዚህ ብራዚል ደግሞ ስንመጣ መስኪ ለማረም በጣም እንደ ጥሩ መፍትሄ አድርገው ያነሱት ነገር ምንድነው? አንድ ሰው አንድ መጽሐፍ አንብቦ ከጨረሰም 4 ቀን ከእስሩ ላይ ይቀነስለታል። ይሄ በጣም ማለት ነው። በዛ በሚያነበው መጽሐፍ ላይ ግን ሪፖርት ያቀርባል። አዎ ይህ መጽሐፍ እንዲህ አንብቤዋለሁ ብሎና በአመት ውስጥ አከታትሎ ቢያነብ እስከ 48 ቀናት ሊቀነስለት ይችላል ማለት ነው። በአማካኝ አይምሮ ምግብ እየተመገበ አይምሮ እያደገ እየፋፋ ከወንጀል ይልቅ ደሳስ የሚሉ ቁም ነገር አዘል ነገሮችን እየተማረ ወዲህ ከታሰረበት ከሚታረምበት ቀን እየተቀነሰለት ይሄ እንዴት አይነት ጥቅም ነው? ይሄ በቅድ የኪስ ገንዘብ የተሰጣቸው ምስረኞች በጣም አሪፍ ነው። ሶሪ መስያይ የንግግር ችሎታውንም ያዳብራል። አንድ መጽሐፍ አንብቦ ገምግሞ ስለ ገጸ ባህሪዎቹ ትንታኔ ይሰጣል። ስለ መጽሐፉ አጠቃላይ ግምገማ ክሪቲክስም ሊሰጥ ይችላልና የንግግር ችሎታውን በነዛ በስረኞች መሃል ጎምለል እያለ ነው ስለ መጽሐፉ ገለጻ የሚያረጋውና አሪፍ ጥሩ ነው። በጣም አሪፍ ሁለቱም አሪፍ ነው። በጣም መስይ በተለይ አሁን እንደዚህ ያነበባቸው መጽሐፍቶች ላይ ኦሮሚያን ከሆነ በቃ ስሜት ውስጥ እየገባ አው አው ሴላቪ ስቲል ድረስ ሴላቪ በቃ በቃ ሆነ ተፈጸመ ፊያሜታ ሲሚለው ድረስ ጸጋዬ ገብረ ማርያም ማን ነው የሚለውን ያል ፊያሜታ ማናት የሚለውን ያል ይሄን ሁሉ ቆይ ይናገራል። በመጨረሻ ላይ በመጨረሻው ሰዓት ጸጋዬ ገብረ ማርያም ፊያሜታ ሐውልት ላይ እንደገና ሮማናት የመጀመሪያ ሚስቱ እሷ ከኋላ ማን ላይ ጸጋዬ ገብረ ማርያም ከፊቱ የፊያሜታ ሐውልት አግርምም ወልቁን ያጎነበት እኔ እንግዲህ ካነበብኩት ራስ ወንጅም ነው። ግን አንዳንድ ታሪኮች ውስጥ ገብተው የመቅረት አቅም ስላላቸው ነው። ኤኒዌይ እውነት ነው መስይ። አሁን ይሄን ኦሮሚያን ያነበበች ብራዚላዊት ታራሚ ከሆነች ከማውራቴ በፊት ቢራ በስፕራይት ይምጣልኝ ትላለች። ይስ የፊያሜታ በነገራችን ላይ ሲማ ያ አንድ ወቅት እኮ ለሴት ልጅ ቢራ በስፕራይት ለምን መሰለሽ ፊያሜታ እንደሱ ነበር። ቢራ ይመራታል ስፕራይት ይጣፍጣታል። ስለዚህ የሚመራትን ከሚጣፍጣት በሪዮን ኮይፈኑ እንደምናዳቀለው ቢራውንም ከስፕራይት ጋር ተጀምሮ ነበር። ወንዶችም ሁሉ እንደሱ ነበር የሚጠጡት። አባቴ ሙት ትላለች ልክ ነው ይሄንን ከመጠጣቷ በፊት። ታዲያ እቺ ብራዚላዊት ታራሚም እንዲህ ትላለች ማለት ነው። በጣም ማንበቧን ስታሳይ ማለት ነው መጽሐፉን። መስይ ታዲያም ይሄ እንግዲህ መጽሐፉን ማንበብ ምንም ቢሆን የሚወሰነው አመት በህይወት እስካለን የምንወጣበት ከሆነ ነው። ለምሳሌ የ22 አመቱ ታራሚ 30 አመት እንኳን ቢፈረድበት በ52 አመቱ ይወጣል። ከዛ በኋላ ኑሮን ማጣጣም የሚችልበትም በጣም ሰፊ እድሜ ያለው። ነገር ግን አንድ ሰው 192 አመት ከተፈረደበት ምን ሊያስብ ይችላል? ኢትዮጵያዊቷ ምናልባትም ነገ ይህ ፍርድ ሊጣልባት ይችላል። ምን አትፍታ ነው መስይ? አላቅ እስቲ እንስማ። ዳንኤል ገብረ ማርያም ከአሜሪካ ቨርጂኒያ፣ በድጋሚ በመስይ ሪዞርት ስላገኘን ደስ ብሎናል። እኔም በጣም ደስ ብሎኛል በሰላም ስለጠበቃችሁኝ። ከእናንተ ጋር ደግሞ በድጋሚ ስለተገናኘን በጣም ደስ ብሎኛል። ዳንኤል እንግዲህ ወደ ስቱዲዮ ከመግባታችን በፊት አንዲት ትውልደ ኢትዮጵያዊት በአሜሪካም በቁጥጥር ስር መዋሏን እየነገርከን ነበርና ምን ነበር ያጋጠመው? እንግዲህ ይቺ ሴት የ50 አመት ሴት ነች። ኢትዮጵያዊ ነች በትውልዷ እና እዚህ አሜሪካን ሀገር ውስጥ ብዙ አመት ኖራለች። ካፌ አላት፣ የቡና መሸጫ ሱቅ ወደ እዚህ አርሊንግተን የሚባል ቨርጂኒያ ውስጥ ከ10 አመት በላይ ይሄንን ካፌ ታስተዳድራለች። እና ይቺ ኢትዮጵያዊ እንግዲህ ከሚመጡ ደንበኞቿ ሂሳብ በሚከፍሉበት ጊዜ የክሬዲት ካርዳቸውን እና ዴቢት ካርዳቸውን ካሜራ በመቅጠም ያንን ካርድ እንደገና ቤት ውስጥ ከሶስት ግለሰቦች ጋር በመስራት የተለያዩ ገንዘቡን ከአካውንታቸው ገንዘብ በማውጣት የተለያዩ ነገሮችን እየገዛች ስታደርግ ለ4 አመታት ይህንን ነገር ማድረጓ ነው ፖሊስ የገለጸው። ይቺ አዲያን ብርሃኔ የተባለችው ትውልድ ኢትዮጵያዊ እንግዲህ በመጪው ፍርድ ቤት ትቀርባለች። የሰራችው ወንጀል ከ2 አመት እስከ 196 አመት ድረስ ሊያስፈርድባት ይችላል ተብሎ ነው የሚጠበቀው። እንግዲህ ቀሪ ህይወቷን በእስር ቤት ታሳልፋለች ተብሎ ነው እንግዲህ ዳኛው ከወሰኑባት የሚገመተው። ያ ካፌ እንግዲህ በጣም የታወቀ ነው። በጣም አፍሪካውያን የሚበዙበት ካፌ ነው። በጣም ሮዝሊን የተባለ አካባቢ የሚገኝ
የቡና መሸጫ ቤት ነው። በጣም ብዙ ደንበኞች አሉት ቤት ነው እና በተለያዩ ንግዶች ላይ ተሰማርታ የምትገኝ ሴት ነበረች። በጣም እንግዲህ ኮሚኒቲው በጣም ይህ ነገር በመከሰቱ በጣም አዝኗል። እንግዲህ ይህንን ድርጊት ከ2013 እስከ 2016 ዓመተ ምህረት ባለ ጊዜ ውስጥ ነው ይህን ነገር ፈጽማለች ብሎ ፖሊስ ጠርጥሮ ያዛት። ቤቷን በሚፈትሽበት ጊዜ የተለያዩ የግለሰቦችን ካርዶች እና የካርድ መስሪያ የክሬዲት ካርድ እና የዴቢት ካርድ መስሪያ ማሽኖችን ማግኘቱን ነው ፖሊስ የገለጸው። እንግዲህ አሁን በፖሊስ ቁጥጥር ስር ውላ ማለትም ነገ ፍርድ ቤት እንደምትቀርብ ነው ከፖሊስ ያገኘነው መረጃ የሚጠቁመው። የዚህ ዴቢት እና ክሬዲት ካርድ በዋናነት ምን አይነት እንቅስቃሴ ነው አሜሪካ ውስጥ የሚደረግበት? እንግዲህ አሜሪካን ሀገር ውስጥ ብዙ ሰዎች የገንዘብ ልውውጥ የሚያካሂዱት በካርድ ነው። በካሽ የሚካሄዱ የገንዘብ ልውውጦች በጣም ጥቂቶች ናቸው ማለት ነው። እና ሰዎች የተለያየ ቡና ሲጠጡም ካርዳቸውን ጭረው ነው ቡና ወይንም ደግሞ የተለያዩ ግብይቶችን የሚፈጽሙት ማለት ነው። እዚህ አሜሪካን ሀገር ውስጥ የተለያዩ ወንጀለኞች ካርዱን በሚጭሩበት ጊዜ ካርዱን የሚያነብ ማሽን ገጥሞና ካሜራ ያለው ማሽን ነው። ከሰዎቹ ሳያውቁ ማለት ነው ካርዱን በሚጭሩበት ጊዜ መረጃቸውን ይወስዳል ማለት ነው። ከዛ በኋላ ያንን ካርድ እንደገና ይሰሩታል ማለት ነው። በተመሳሳይ ሁኔታ ያንን ካርድ ከሰሩ በኋላ የካርዱ ባለቤቶች ሳያውቁ ከአካውንታቸው ገንዘብ እያወጡ ለተለያዩ ነገሮች ይጠቀሙበታል ማለት ነው። ይቺ ሴት ከሶስት ግብረ አበሮቿ ጋር በመሆን ቤቷ ውስጥ ደንበኞቿ በሚመጡበት ጊዜ ቡና ለመጠጣት ወይም ደግሞ የተለያዩ ቁርሶችን ለመብላት ካርዳቸውን የሚጠቀሙትን ሰዎች በሙሉ መረጃ እየወሰደች ከአካውንታቸው ገንዘብ እንዲወጣ እያደረገች እንግዲህ ከአራት ዓመት በላይ የሰዎችን ገንዘብ በጣም እጅግ ወደ 500 በላይ የሚሆኑ ደንበኞቿን ከአካውንታቸው በተለያየ ጊዜ ገንዘብ አውጥታለች ብሎ ነው ፖሊስ ጠርጥሮ ያዛት። እንግዲህ ይህ ወንጀል ማክሲመም ከፍተኛው እስከ 196 ዓመት ድረስ እስር ቤት ውስጥ ሊያሳስራት ይችላል። ዳኛው በነገው ዕለት ፍርድ ቤት ቀርባ የሚሰጡትን ጊዜ ደግሞ ተከታትለን ደግሞ ለእናንተ የምናቀርብ ይሆናል። ጋዜጠኛ ዳንኤል ገብረ ማርያም ከአሜሪካ ቨርጂኒያ ከመሴ ሪዞርት ጋር ላደረግከው ቆይታ በጣም እናመሰግናለን። እኔም በጣም አመሰግናለሁ። መልካም ቀን ይሁንላችሁ። ተመልሰን መጣን። የሚገርም ነገር ነው። የሞቀ ካፌ እያለሽ ተጨማሪ ነገሮችን ለመስራት ማሰብ ባለው አለመርካት እንዴት አደጋ ነው። አሁን ዳኒ ከቨርጂኒያ እንደገለጸልን ሞቅ ያለ ቤት ነው፣ በርካታ ደንበኞች አሏት። አይሽ ልጅ እነኚህን ደንበኞች መያዝ ይቻል? እንደገና ተጨማሪ ነገር ፍለጋ በተመሳሳይ ደንበኞቿን ክብርና የደንበኞቿን ሚስጥር መጠበቅ ሲገባት ጭራሽ በካሜራ ሚስጥራቸውን ወስዳ ከሌላ ተባባሪ ወጭ ጋር ሆና በካርድ እየሰሩ የነሱን ግራ እኮ ይገባል። አንዳንዴ እኮ ሲማ $1,000 እቃ ወጥቷል፣ ባላንስ 30,000 ነበር፣ 29 ምን ገዛሁበት? ግራ ያጋባህ። እስቲ ምን ነበረ? አንተ አይምሮ ውስጥ ጭንቀት ውስጥ ነው። 500 ሰዎች በዚህ አይነት ሁኔታ ተጭበርብሯል። ይሄ ደግሞ ቅጣቱ ከሁለት ዓመት ቢያንስ 196 ዓመት መጨረሻ ቅጣት ነው። እንዴ ከባድ ነው። እኔ አሁን ለዚች ትውልድ ኢትዮጵያዊት ጥሩ ስራ ኖሯት በርካታ ደንበኞችን ማስተናገድ የምትችልበት ደስ የሚል ቦታ ላይ ካፌዋን አስቀምጣ፣ ግን ደግሞ ሌላ ስግብግብነት፣ ሌላ ተጨማሪ ገቢ፣ ተገቢ ያልሆነ ጥቅም ማለት እኮ ይሄ ነው። ለማንኛውም ታዲያ ዳኒን ከልብ እናመስግን።